2015 ልዩ የአዲስ አመት ዘመን ሲለወጥ በሚል መንፈሳዊ መርሃ ግብር ያዘጋጀን እንገኛለን።
በመላው ዓለም ሆናችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ተዘጋጅቶ የሚቀርበውን ልዩ መንፈሳዊ መርሃ ግብር በያላችሁበት ሆናችሁ እንድትከታተሉ በፍቅርና በትህትና እንጠይቃለን። እንኳን ለ2015 ዓመተ ምህረት አደረሳችሁ። ከዚህ በመቀጠል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ዘመን ሲለወጥ በሚል የተዘጋጀውን ልዩ የአዲስ ዓመት መርሃ ግብር በጸሎት የሚከፍቱልን ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ይሆናሉ። በቀጥታ ወደ ብፁዕነታቸው እንሄዳለን። አምላካችን እግዚአብሔር የምሕረት የቸርነት ይቅርታ ባለቤት የሆንከው ቸርነትና ምሕረት ያንተ የባህሪ የሆኑ በምሕረትህና በቸርነት በይቅርታ ዓመቱን በሰላም አቆይተህን አዲሱን ዓመት ደግሞ እንዳንተ ፈቃድና እንዳንተ ሐሳብ እንድንኖርልህና እንድንሰራልህ ይህንን ፕሮግራም አንተ እንድናመሰግን ለአንተ ሐሳብና ለአንተ ፈቃድ እንድንገዛ እንጸልይና እናመሰግን ዘንድ ስለፈቀድክልን ክብር፣ ምስጋና፣ ውዳሴ ለአንተ ይሆንልን። አምላካችን እግዚአብሔር ይሄ አሁን በማለቅ ላይ ያለው ዘመን ብዙ ሐዘኖች፣ ብዙ ፈተናዎች ያሳለፍንበት ዘመን ነው። ይሄ ከነ ሐዘኑ ከነ ፈተናው አልፎ አዲሱ ዓመት ደግሞ ልክ እንደ ምድር አበባ ሁሉ፣ እንደ ሰማይ ጥራት ሁሉ፣ እንደ ሌላው ተፈጥሮ እንደ ተቀየረ ሁሉ የእኛም ባህሪና ሐሳብ ተቀይሮ በእውነትም ያንተ ጽድቅ፣ ያንተ ፍቅር፣ ያንተ ይቅርታ፣ ያንተ ምሕረት በምድራችን እንዲፈስ ፈቃድ ይሆንልን። ሕዝባችን መከራው ችግሩ አብቅቶለት በእውነትም የምስጋና ሕዝብ እንዲሆንልን እንድናመሰግንህ፣ ሕይወታችን እንዲባረክ፣ ምድሪቱ የተዘራባትን እንድታበቅል፣ ሰማዩም ደግሞ ዝናመ ምሕረቱን እስከ መጨረሻው እንዲሰጥ እኛም ለአንተ እንድንገዛልህ ሐሳብና ፈቃድ እንድናከናውን በእውነትም ያንተ ኃይል ያንተ ፍቅር እንዲረዳን ፈቃድህ ይሆንልን። የአባቶቻችን የቅዱሳን ረድኤት በረከት ጸሎት አማላጅነት አይለየን። የእመቤታችን የቅድስት ድንግል ማርያም የእናትነት ፍቅር አማላጅነትና ፍቅር እንዳይለየን ፈቃድህ ይሆንልን። አሁንም ይህንን ጉባኤ ባርከህ ቀድሰህ እንድሰጠን ፈቃድህ ይሁንልን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤትና በረከት ከሁላችን ጋር ይሆንልን። የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። ለአዲስ ዓመት የተዘጋጀውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፈውን ልዩ መርሃ ግብር ብፁዓን አባቶቻችን በጸሎት ጀምረውልናል። እጅግ አድርገን እናመሰግናለን። ከዚህ በመቀጠል የጋሞ ማህበረሰብ አባቶችና እናቶች አገርን ቤተ ክርስቲያንን እንዲሁም መልካም ምኞታቸውን በምረቃ ይገልጡልናል ማለት ነው። ቀጥታ ወደ እነሱ እንሄዳለን። እስከ ዘመን ዘመን እንኳን አሸጋገራችሁ፣ እንኳን በሰላም ያደረሳችሁ። ሰላም ይስጣችሁ፣ ሰላም ፈጣሪ ይስጣችሁ። ሰላም ያድርግልን፣ አገራችን ሰላም ያድርግልን፣ ሰላም ይሁንልን እላለሁ።
በቃ ስለ እግዚአብሔር ሰላም ያርገው። ሁሉም ሰላም ሲኖር ነው ሁሉም ሰላም ያርገው። ፈጣሪ አምላክ ኢየሱስ ክርስቶስ ሰላም ያርገው። ሰላም ይሁንልኝ አገራችን፣ ሰላም ያርግልኝ። ሰላም ይሁንልኝ አገራችን። ሰላም ቢሆን ነው ሁሉም ነገር የሚያምረው። ሰላም ያርግልኝ። ጾሳ አንጆ ጋኮ ነና ደራ አንጆ ጋኮ ጾሴ ሰገትሪ ብራ አደታ ኤዳ ጾሴ ጋለተቶ ሉጠና ማዶይስታ ኢትዮጵያ ሰላም ይዞ ኢትዮጵያ በላይዛ ጣላታ ጾስ ዛሩ ኢትዮጵያ በላይዛ ይታ ጾስ ዛሩ ኢትዮጵያ ግዱን ዲዛ ጣላታ ተታሲ ጾስ ወዘናይ ሞ ኢትዮጵያ ስኩሸ ሚሶ ጾሴ ነና ደራ ናጎ ጾሴ ከእስ ተናጎ ባባስ ተናጎ ዳቆነ ተናጎ ዘመርዛይ ተናጎ ነና ድራው ባ ጾስ ናጎ ታፈ አትራይሳ ጾስ አንጆ ጾስ ናጎ አይሰበ ላይሳ ላይሳ ጋትዛ ጾሳ ናገቱ ጾሳስ ገለተ ጋኩ ድራፈ ሀዛ አሳደረፈ ሀዛር ስታት ማሪዲ ዘር ስታት ጾሳስ ገለተ ጋኩ አይሰበ ታፒያ ቶይሳ ቦላን ጾስ አንጆ ደራ አንጆ ጋኮ ሳዛ አንጆ ጋኮ ቢታ አንጆ ጋኮ ጨራ አንጆ ጋኮ ቃጭና አንጆ ጋኮ ጭማ አንጆ ጋኮ ኑ ኢትዮጵያ ቢታ ኦርቶዶክስ ቤተክርስቲያን ጅራ ሰይጣና ኑ በይታ ደንሶ ወንቶ በይዛ ላይሳ ኑ ሰላም ላይሲ ስታዳ መላጎዳ ኑ ወሰቶ ኑ አወታ ሰገትሪ ቢራ አወታ ሎራ ዘረጾ ሳስ ገለታይ ጋኮ ኢታ ሲሮንተ ቢታ ቢሪ ኤሮንታ ሳ አክሜዶከ ኢታ ኩሻ አክሪ ኢታ ኩሻን ጾሳ አክሪ ኑ አወታ ፈትራ ገለሰ ጾሳስ ገለታይ ጋኮ ታፈ አትራይ ሳ ጾሲ አንጆ marama gana saites gana sidinu awata nu salame ira godas galatai gakku amen nu aba isa nu adetha nu salame ira itha galatai gakku amen nu na naitha nu tosas dicho amen haisa asaza dicho amen nu na isa so gatsira awata nu fidizo amen topia za salame izo amen nu salame beto amen orthodoxe ado armano ta tosinago amen ኢትዮጵያ ጎዳይናጎ አሜን። እማብራና ኡባ ኡባ ድራ ሰላም ራወቱ አሜን። ኦርቶዶክስ ሃይማኖታ ጎዳይናጎ አሜን። ሃይማኖታ ደንድራ ጻላታስ ጎዲ ወዘናይሙ አሜን። ኑዋዋታ አኩመትሪ አማርካነ ደረብሪ ይራይታ አብነ ማቶስ ጾሲ አሹ ሰላም ራኑ ግዶ ማራማይሁስ አሜን። ድራ ያና አቹ ኢስታ ሰላም ራ ኦርቶዶክስ አዋታ ቅድስት ማርያም አዋታ ደራ አዋ ህዝባ ኢትዮጵያ አዋታ አቡነ ማቶስ ጾሲ አሹ ሰላም ራኑ ግዶ ይሄስ አዲስ አመት ጾሲ ኑና ሰላም ራናጎ ማርያም ደራ ናጉ ኢትዮጵያ ባራኮ ኑ ደርቸጋላ የክራ ጣላቴ ወዳሞ ኑና አንጅራ ሲያጮ nuna nuala ekinu kundera ida gidi morke gidi kundera khalisa tosi kacho amen kidis mikale barako amen nu atiche bira gatche be salame ra ushachara ida sa singonta ira tosi galadito amen dera barako amen nu kundera sinsara kundera nugala henara hanara ortodoxe wayo gala henara hanara kundera sinsara ekira tala atiche tosi kacho amen nuna salame ra haisa gatche be nu dere gato derche barako amen ብፁዕ አባታችን እናኝ ባጋሞኛ ቋንቋ ሆን የመረቁት ቅዱስ አባታችን ታሞ ወደ ሰው አገር ሄዷል ስለተባለ ያንን ስለሰሙ ወደ አገራችን እግዚአብሔር አምላክ እንኳን በሰላም ለኛ ያመጣን ያሉ ናቸው። አንዱን ደሞ በእኛ እምነት ላይ የተነሳ ጠላት እግዚአብሔር ያስታገሰልን አባቶቻችን በቤላ የተረሸነው ነው ያሉት። እግዚአብሔር አምላክ
ከዚ በሚቀጥሉ አመት ደሞ በሰላም ጥሩ ነገር ለመሰማት ያበቃን ያሉ ናቸው። ሌላው ደሞ ሰላም አንድነት ፍቅር ካኛ አይለይ በእኛ ቋንቋ ጫሬ ማለት ሜዳ ማለት ነው። ሰዎች ደኝነት የሚቀመጡበት ሽንግልና የሚፈርዱበት ሳርገ የሚቀመጡበት የተጣሉት የሚያስታርቁበት ቦታ ስለሆነ እግዚአብሔር አምላክ ወይ ሰላም ይመጣ ቦታ ላይ ደረቅ ቦታ ላይ ሳር ያበቅልልኝ ሰላም አድርግልኝ ሳሩን በልቶ ካብቶችን በሰላም ተሽጦም ይጣቀማሉና አገራችን ሰላም አድርግልን ፈጣሪ ያሉና ያሉት ብፁዕነቶ ብራከ ይደረሰኝ። እሄ ደሞ እንደዚሁ ርጥፍ ይሁንልን አገርቷ ማለት ነው። ቦታው ርጥፍ ይሁንልን ማለት ነው። በዚህ ሳር አንስቶ ሳሩ መሬት ላይ መጣል ማለት በእኛ ቋንቋ ርጥፍ አርግልን ሰላም አርግልን አገርቷ ማለት ነው። በእኛ ቋንቋ ባላችን ነው ለኛ ሰው እንኳን ቢሞት ሰው ሰው ቢገል እንኳን ሳር ይዞ አንከሰ ይዞ ሰዎች ሄዶ ሽንግልና ከገቡ ምረት ይወርዳል በእኛ አገር ላይ። የጋሞ ማህበረሰብ እናቶችና አባቶቹን እጅግ አድርገን እናመሰግናለን። ይሄ የምታዩት ምርቃት ዓለምን ያስደመመና በተለይ ከአመታት በፊት በሀገራችን ላይ በነበረው የዘርና የጎሳ ግጭት መገዳደል ንብረት መውደም በነበረበት ሰዓት ይህ አሁን የመረቁት ምርቃትና የያዙት ቄተማ ብዙ ደሞቹን ያደረቀ ብዙ ወጣቶቹን ብዙ ንብረቶቹን ከውድመት የታደገ እጅግ ሀገራችንም አንደኛው የደም ማድረቅ ታሪኳን ያሳየ ታሪክ ስለሆነ ይህንን ያቀርቡልን እጅግ አድርገን እናመሰግናለን። ሁላችሁም እንድታመሰግኑልኝ በእግዚአብሔር ስም ጠይቃለሁ። ሌላው የጋሞ ማህበረሰብ እናቶችና አባቶች ሌላም ጸጋላቸው ብዙ ጊዜ በያውደ ምህረቶቻችን ወጣት ዘማሪያን ብለን ነው የምንጠራው። የጋሞ ማህበረሰብ ግን ማህበረሰብ እናቶችና አባቶች ግን በዓለ መስቀልን ስናከብር እንዲሁም የዘመን መለወጫን ስናከብር ታላላቅ እናቶችና አባቶች ከልጆቻቸው ጋር በመዘመር ዓለምን የሚያስደምሙ በሽምግልናም ሰዓት ለእግዚአብሔር ዝማሬ ማቅረብ እንደሚያስፈልግ የሚያሳዩ ለብዙ ነገር ተምሳሌቶቻችን ናቸውና አሁንም እንድታመሰግኑልኝ በእግዚአብሔር ስም ጠይቃለሁ። ይህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን ሚዲያ ነው። ዘመን ሲለወጥ በሚል የልዩ የአውደ ዓመት ወይም ደግሞ የዘመን መለወጫ ዝግጅት በማድረግ ብፁዓን አበው ሊቃነ ጳጳሳት ጥሪ የተደረገላቸው እንግዶች በተገኙበት በዓላችን እያከበርን እንገኛለን። በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ እስከ ፕሮግራሙ መጨረሻ ድረስ አብራችሁ እንድትሆኑ በፍቅርና በትህትና እንጠይቃቸዋለን። በዚህ የተገኙ ብፁዓን አበው ሊቃነ ጳጳሳትንና እንግዶቻችን በቅደም ተከተል እናስተዋውቃቸዋለን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን ቴሌቪዥን ድርጅት ስርጭት የበላይ ኃላፊ ሊቀ ጳጳስና የካ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን የበላይ ኃላፊ ሊቀ ጳጳስ እንዲሁም ክቡር ሊቀ ማእምራን ፈንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን ድርጅት ቴሌቪዥን ድርጅት ስርጭት ዋና ስራ አስኪያጅ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር የቦርድ አባልና ጸሐፊ እንዲሁም በዕለቱ ጽሑፍ ሊያቀርቡ የተጋበዙ ክቡር ዶክተር የራስ ወርቅ አድማሴ የአዲስ አበባ ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር እንዲሁም ጥሪ የተደረገላችሁ እንግዶችና በዚህም የተገኛችሁ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ከዚህ በመቀጠል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የአዲስ ዘመን ትምህርት ከሰጡ በኋላ በዚያው አያይዘው ለባህሉ የተዘጋጀውን ህብስት ይባርኩልናል፣ ይቆርሱልናል። በፍቅርና በትህትና ብፁዕነታቸው እንጋብዛለሁ። ወደ ብፁዕነታቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ
ዶክተር ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ሊቀ ጳጳስ፣ ክቡር ሊቀ ማእምራን ፈንታሁን ሙጬ መገናኛው ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የዕለቱ እንግዶች፣ እንዲሁም አባቶችና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ ኢትዮጵያውያን ወገኖቼ፣ በሀገር ውስጥም ከሀገር ውጭም የምትገኙ በሙሉ በአልጋ ቁራኛ በደዌ ዳኛ ተይዛችሁ በየጸበል ቤቱ በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች በሕግ ጥላና ከለላ ስር ያላችሁ፣ በሌላ መልኩ ዘመን ባመጣው በሽታ ከቤት ከቀያችሁ ከመንደራችሁ ተፈናቅላችሁ በድንኳኑ በመጠለያው የምትገኙ ሁላችሁም ኢትዮጵያውያን ወገኖቼ ደግሜ ላለው እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ 2015 ዓመተ ምሕረት በሰላምና በጤና ጠብቆ አምላከ አማልክት እግዚአብሔር እንኳን አደረሳችሁ እላለሁኝ። ዘመኑን የሰላም የህይወት የጤና የበረከት የፍቅር የአንድነት ዘመን እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሆንልን። በአዲሱ ዘመን መልካም ሥራ የምንሰራበት የምንተዛዘንበት አንዱ ለአንዱ ረዳት ሆኖ የሚሰለፍበት ጥላቻውና መለያየቱ የሚያበቃበት ደዌውና በሽታው በጤና በህይወት የሚለወጥበት ሁሉም ተማሪው በትምህርቱ ነጋዴው በንግዱ ገበሬው በእርሻው በምርቱ ሁሉም ምሁራኑ በማስተማሩ ሀገርን በመጠበቅ ሰራዊቱ በየተሰለፈበት እግዚአብሔር ጤናውን ሰጥቶ የምስራች የምንሰማበት ዘመን እንዲያደርግልን የእያንዳንዱን ፍላጎትና ምኞት የሚፈጸምበት እግዚአብሔር ዘመን እንዲያደርግልን የእሱ ቸርነት አይለየን። እግዚአብሔር ከሁላችን ጋር ይሁን። በመጀመሪያ እናቶችና አባቶችን ማመስገን ፈልጋለሁኝ። ምክንያቱም በባህልኛው በኢትዮጵያዊነት ውርስ ድሮም አባቶች እናቶች የመረቁት ምርቃት የሚያስተላልፉት ቡራኬ ለልጅ ልጅ ለሀገር ጠቃሚ ነው። ዛሬ ደግሞ እየቀረ ያለውን የመገናኛ ብዙሃኑ ትኩረት ሰጥቶ በምርቃት በእናቶች በአባቶች በምርቃት እንዲጀመር ማድረጉ የሚያስመሰግነው ነው። እናመሰግናለን። ምርቃታችሁ ቡራኬያችሁ እንደ አባቶች ሁሉ ለልጆች ለሀገር የሚጠቅም ያድርግልን። አባት የመረቀው እናት የመረቀው ሁልጊዜም ቢሆን ትልቅ እድል አለው፣ ትልቅ ተስፋ አለው። ከአባቶቻችንም የወረስ ነው። ቅድስት ቤተ ክርስቲያናችንም በስርዓቷ ያስተላለፈችልን እንደዚሁ ነው። አባቶች በቡራኬ እናቶች በቡራኬ ሁሉም ካህኑ ደግሞ በካህንነቱ ከቅዱስ ፓትርያርኩ ጀምሮ ሁሉም ምርቃት ሲሰጥ በጣም ደስ ይላል። በነገራችን ላይ ቅዱስ ፓትርያርኩ ትናንትና በሰላም ጤናቸውን አግኝተው ገብተውልናል። ጤናቸውን ሰጥቶ ወደ መንበረ ክብራቸው የመለሰ እግዚአብሔር ዛሬም የተመሰገነ ይሁን። በዚህም ሰዓት ቅዱስነታቸው ይገኙልን ነበር፣ ግን ትናንት ከሩቅ አገር ከአሜሪካ ወደዚህ የመጡበት ድካሙ ገና ስላለቀቀ በዚያ ምክንያት እንዲመጡ አላደረግንም እንጂ እንደዚህ ልጆቻቸው ተሰባስበን ባለንበት በመካከላችን ተገኝተው እንደሚባርኩን የታመነ ነው። በአካል ባይገኙም አሁንም ባርከውናልና በረከታቸው ከሁላችንም ጋር ይሁን። አጭር መልእክት ማስተላልፈው በዘመነ ማርቆስ ምን ሰራ ምን አደረገ ብለን ራሳችንን እንጠይቅ። በዘመነ ማርቆስ መልካም ስራ ነው የሰራ ነው ብለን ከሆነ እሰይ።
በአንጻሩ ደግሞ ቀኑ የመሸብን እንዲሁ ስንወጣ ስንወርድ ስንቃትት የማይጨበጠው ዓለም የሚጨበጠው የሚጨበጥ መስሎን በሐሳብ ማይበል እየተገፋን እግዚአብሔርን ደስ የማያሰኝ ሥራ ስንሰራ የነበርን ካለን ዘመኑን በከንቱ አሳልፈናልና ያለፈው ዘመን በአዲስ በተቀበልነው ዘመን ላይ ተጽዕኖውን እንዳያሳድር አብሮም እንዳይሻገር ባለበት እንዲቆም ራስን መጠየቅ አንዱ ነው። መልካም ሥራ ሰርተን ከሆነ በዘመነ ማርቆስ በዚያ ላይ እጥፍ ጨመረንበት፣ በዘመነ ሉቃስም ደግሞ የተሻለ ሥራ ሰርተን በእግዚአብሔር ፊት ክብር እናገኝበት በወገኖችም ፊት ሞገስን እናገኝበት ለህሊናችን ከዛም በላይ ለህሊናችን ፍጹም ደስታን እናረጋግጥበት በጎ ሥራ በመስራታችን ብለን ልንወስድ ይገባናል። ዘመን አልፎ ዘመን በተተካ ቁጥር ዘመናት ተሻግረን ወደ ሌሎች ዘመናት በተሸጋገርን ቁጥር እግዚአብሔር የሚሰጠን ዘመን ዝም ብሎ አይደለም። እግዚአብሔር ዘመንን ሲሰጠን የንስሐ ዘመን ነው የሚሰጠን፣ የፍቅር ዘመን ነው የሚሰጠን፣ ወደሱ ምን ቀርብበትን ዘመን እድሜ ነው እንጂ የሰጠን። ክፉ ሥራ በመስራታችን ክፉ ሥራችንን እግዚአብሔር ወዶ ሌላ ዘመን ጨመረልን ማለት አያስደፍርም አይሞከርም። ምክንያቱም እግዚአብሔር ንጹሐ ባህሪ ነው። አዲስ ዘመን አዲስ እድሜ ተጨማሪ እድሜ በሰጠን ቁጥር ንስሐ ገብተን ከሱ ጋር እንድንኖር ለወገኖቻችን ርኅራኄ እንዲኖረን ዛሬ የምትሰሙት በኢትዮጵያ ምድር ላይ ይፈጠራል ይደረጋል ተብሎ ጨርሶ የማይታሰብ በድርጊት አይደለም በሐሳብ እንዲህ ይሆናል ተብሎ የማይሞከር ነገሮች ተደርገዋል ሲባሉን ሰማለን። እንደዋዛም ጀሮቻችን ጠግበዋቸዋል እጅግ አሰቃቂ በሆነ መልኩ። ይልቁንም አሁን በዚህ ባሳለፍነው የሁለት ህፃናት ሞትን ሰምተናል እጅግ አሰቃቂ በሆነ መልኩ። እንዴት ሰው ምንም በማያውቁ ምንም በማይረዱ ክፉና ደጉን ባለዩት ህፃናት ላይ እንዲህ አይነት ግፍ ይፈጸማል ብለን ብንጠይቅ መልስ የለው። ክፉ ተናግረው አያስቀይሙ ህፃናት ቢመቷቸው እንማታ ብለው እጃቸውን አይሰነዝሩም ህፃናት ቢሰድቧቸው እንሳደብ ብለው አፋቸውን አይከፍቱም ህፃናት እንዳደረጓቸው የሚሆኑ ህፃናት ምንም ማውቁት የሚያውቁትን አይደለም እያልኩ ያለሁት ሲሆን እንደ ህጉ እንደ ስርዓቱ ከ18 ዓመት በታች የሆነ ህፃን በህግ ፊት እንኳን አያያዙም አስተራረሙም ይለያል። ምክንያቱም ከ18 ዓመት በታች ስለሆነ አሁን ግን ምንም የማያውቁትን የሶስት የአራት ዓመት ህፃናት ከአንድ ዓመት ጀምሮ አረ ከእናት ማህፀን ጀምሮ አላስፈላጊ ግፎች እየተፈጸሙ መሆናቸውን እየሰማን ነው። ከቤት ሰራተኛ እስከ ምን ድረስ እንዲሆኑ የሚባሉ መርዶዎችን እየሰማን ነው። ስለዚህ እንዲህ አይነቱ ኢትዮጵያዊነትን የማይገልጽ ጭካኔ፣ ኢትዮጵያዊነትን የማይገልጽ አረመኔነት፣ ኢትዮጵያዊነትን የማይገልጽ በሰው ሰውኛ ተፈጥሮ እንኳን ፈጽሞ ማይታሰብ ይህንን እግዚአብሔር በቃ እንዲለን በዚህ ክፉ ሐሳብ ሰይጣን የተጠናወታቸውንም ወገኖች ማስተዋልን እግዚአብሔር እንዲሰጣቸው ልንጸልይ ይገባናል። ከቤት ጀምረን እስከ ሃይማኖት እስከ መንግስት ድረስ ሁላችንም ተባብረን የስነ ምግባር ትምህርትም ልናስተምር ይገባናል። ከምግባር የወጣ ትውልድ በቤተሰብ ተመክሮ ተቆንጥጦ ተዘክሮ ተምሮ ተመርቆ እግዚአብሔር ያሳድግ ያልተባለ ትውልድ ስራው ምን ጊዜም ቢሆን ሰይጣናዊና አረመኔያዊ ነው የሚሆነው። እየሰማንም ያለው ይህንኑ ነውና እንግዲህ በወላድ ደረጃ ይታያችሁ በሰው ሰውኛ ይታያችሁ በእኛ ሊደረግ ቀርቶ ሊሆን ማንፈልገው ሊሆን ቀርቶ ሊታሰብ ማይፈልገውን ነገሮች ከህፃናት እስከ ታላላቅ ድረስ የሚሰሩ ግፎች ሁሉ በቃ እንዲለን እግዚአብሔር። እዚህ የመርዶው ዘመን የመከራው ዘመን የመለያየቱ ዘመን የጥላቻው ዘመን አክትሞ አዲሱ ዘመን ዘመነ ሉቃስ የፍቅር የሰላም የአንድነት የበረከት ተዛዝነን የምንኖርበት ተረራርተን የምንኖርበት በማህበራዊ ኑሯችን ሙስሊም ክርስቲያን ሳንባባል
በማይበራዊ ኑሯችን አማን የአማኒ ሳንባባል ሁላችንም እንደ ኢትዮጵያዊነት በአንድነት በሰላም በፍቅር እንደምነታችን ደግሞ በእየምነታችን በመማማር በማስተማር ሁሉም ትውልድ የበጎ ምግባር ባለቤት እንዲሆን ተግተን ለቅተን እንድናስተምር እግዚአብሔር ይርዳን። አለበለዚያ እንደዚህ አይነት ጭካና የበዛበትን መደረና ሀገር እግዚአብሔር ዝም አይታገስም። ስለ ንጹሃኑ ደም ሲል አላስፈላጊ ፈተናውን ያመጣል፣ አላስፈላጊ መከራውን የመከራውን ጅራፍም ያመጣል። ለዚያ ጊዜ መላሽ የለውም። ስለዚህ ከወዲሁ ቤቱን መለቅለቅ፣ በገጠሩ መጓዝ ከከተማው እስከ ምኑ ማስዋቡ ማንጠፉ ቀለም መቀባቱ ልዩ ልዩ ነገር እንዳለ ሁሉ ህይወታችን ለእግዚአብሔር እንዲመች ውሳጣዊ ቤተ መቅደስነታችን ሰውነታችን የእግዚአብሔር ማደሪያ የሆነው የእያንዳንዱ ህይወት የእያንዳንዳችን ህይወትም በንስሐ ተዘጋጅቶ ክፋትን ተጸይፎ ጥላቻን አስወግዶ ፍቅርን አንግቦ ሰላምን ተጫምቶ በፍቅርና በርህራሄ ከሁሉም ጋር በመገነዛዘብ በመገነኛኘት እነሆ እንደ እግዚአብሔር ፈቃድ ደስ የሚያሰኘውን ስራ እንድንሰራ መልእክቴ ነው። እግዚአብሔር ከሁላችን ጋር ይሁን። በድጋሚ በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ወገኖቼና ኢትዮጵያውያን ወገኖቼ በሙሉ በማረሚያ ቤት በሆስፒታል በየጸበሉ ያላችሁ ወገኖቼ በሙሉ በስደት በመፈናቀል በጦር ሜዳዎች ያላችሁ ወገኖቻችን በሙሉ እግዚአብሔር ችግራችሁን ሁሉ ችግራችንን ሁሉ አስወግዶ የሰላም ዘመን አድርጎ እንዲሰጠን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነትና በባህር ዳር ሀገረ ስብከት ስም ልባዊ ምኞቴን እየገለጽኩ እንኳን አደረሳችሁ እንኳን አደረሰን። እግዚአብሔር ያክብር። በዚህ በአካል ተገኝታችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ዘመን ሲለወጥ በሚል የተዘጋጀውን ልዩ መርሃ ግብር እየተከታተላችሁ ያላችሁ እንዲሁም በመላው ዓለም ሆናችሁ ይህንን ልዩ የአዲስ ዓመት መርሃ ግብር እየተከታተላችሁ ያላችሁ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ መክረውናል፣ አስተምረውናል። እንዲሁም እግዚአብሔር ዘመን የሰጠለን ንስሐ ስለሆነ ያለፈውን በዘመነ ማርቆስ የነበረውን ክፉ ነገር አስወግደን በ2015 በዘመነ ሉቃስ መልካም እንድንሰራና ዘመኑ የንስሐ እንዲሆን መልእክት አስተላልፈውልናል። ለብፁዕ አባታችን ረጅም ያገልግሎት ዘመን ያድልልን። የብፁዕ አባታችን በረከት ከሁላችን ጋር ይሁን። እርሷሉ ብለን ደስ ብሎን መጣ
ደስ ብሎን መጣን ባመት ደስ ብሎን መጣን ባመት ብፁዕነቶ የኛ አባት አበባ የሆሽ አበባ የሆሽ ከዘመን ዘመን ላሸጋገረን ይክበር ይመስገን ጊዜን የሰጠን ቀናት ወራቱ የሱ ነውና እናመስግነው ምስጉን ነውና አበባ የጊዜ ጌታ ይክበር በልልታ አበባ የጊዜ ጌታ ይክበር በልልታ አበባ የሆሽ አበባ የሆሽ ጧፉን አብሩለት ከበሮን አንሱ ይድመቅ በልልታ ቤተ መቅደሱ ጠላት ይሸበር ልቡ ይራድ ልጆቹ እንውጣ ካጢአት መንገድ አበባ የጊዜ ጌታ ይክበር በልልታ አበባ የጊዜ ጌታ ይክበር በልልታ አበባ የሆሽ አበባ የሆሽ አሮጌ ሽሮ አዲስ ላመጣ ለርሱ ዝማሬ ለርሱ ወልልታ ለሁሉ ንጉስ ለሁሉ ጌታ አበባ የጊዜ ጌታ ይክበር በልልታ አበባ የጊዜ ጌታ ይክበር በልልታ እናመስግነው ቸሩ ጌታ ደሞ ለአዲስ ዓመት ደረስን በደስታ ክበረኛ ጌታ እህ ቸሩ ጌታ ደግሞ ለአዲስ ዓመት ደረስን በደስታ ክበረኛ እናመስግነው ቸሩ ጌታ ደሞ ለአዲስ ዓመት ደረስን በደስታ ክበረኛ ጌታ እህ ደሞ ለአዲስ ዓመት ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ዓመት አውዳመት ደርሰው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ከብረው ይቆዩን ከብረው ዓመት አውዳመት ደርሰው ከብረው ይቆዩን ከብረው ዝማሬ መላእክት ያሰማልን ረጅም ያገለው ዘመን ከሙሉ ጤና ጋራ ያድልልን ሁልጊዜም በህብረቱ ነው ኦርቶዶክሳዊ ስርዓቱን የተበቀ ዝማሬ በመንፈሳዊ መርሃ ግብራትና በሰርጎቹ ላይ የተገኙ ዝማሬ የሚያቀርቡ ህቶቻችን ናቸው አምላካችን እግዚአብሔር ረጅም ያገለው ዘመን ከሙሉ ጤና ጋራ ያድልልን ይሄ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን ነው በዚህ ከዚህ በአካል ተገኝታችሁ በመላው ዓለም ሆናችሁ ይሄን መንፈሳዊ መርሃ ግብር የምትከታተሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘመን ሲለወጥ በሚል ልዩ የአዲስ ዓመት መርሃ ግብር ያዘጋጀን እንገኛለን በዚህ መርሃ ግብር እኛ ብፁዓን አበው ሊቃነ ጳጳሳትን መንፈሳዊ መርሃ ግብራትን ይዘን ከእናንተ ጋራ አዲሱን ዓመት ቆይታ እናደርጋለን እናንተም እስከ ፕሮግራሞቻችን ፍጻሜ ድረስ አብራችሁን እንድትሆኑ በፍቅርና በትህትና እንጠይቃለን ከዚህ በመቀጠል ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን የበላይ ኃላፊ ሊቀ ጳጳስና የካ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን የበላይ ኃላፊ ሊቀ ጳጳስ የእንኳን ደህና መጣችሁ ንግግር የእንኳን አደረሳችሁ አባታዊ መልእክት ያስተላልፉልናል
በፍቅርና በትህትና ብፁዕነታቸውን ጋብዛለሁ። ወደ ብፁዕነታቸው ወተጋብኦትነ ይኩን ከመተጋብኦቶሙ ለአርዳኢከ አንተ ዘአሜሃ ወአንተ ዘይዜ አንተ ዘእሙንቱ ወአንተ ዘለነ። መሰብሰባችን እንደ ደቀ መዛሙርትህ መሰብሰብ ይሁን። የነሱም አንተ አምላክ የኛም አንተ ነህ። በዛም ጊዜ አንተ ነህ፣ ዛሬም አንተ ነህ። ይህንን የተናገሩት አባቶቻችን 318 ሊቃውንት ቅዳሴ በተባለው መጽሐፋቸው ድርሰታቸው ነው። ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሊቀ ጳጳስ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ እንደዚሁም ብፁዕ አባታችን አቡነ ጴጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊና በኒውዮርክ እና አካባቢው ሊቀ ጳጳስ፣ እንደዚሁም የመገናኛ ብዙሃን ኃላፊዎች ሊቀ ማእምራን ፋንታሁን ምክትል ስራ አስኪያጅ አቶ አስቻለው፣ በዚህ መድረክ ላይ የተገኛችሁ እንግዶቻችን፣ እንደዚሁም በዚህ በፊታችን ያላችሁት ከአበው ካህናት ጀምሮ እስከታች ያላችሁ ወጣቶች፣ ወንድሞች፣ በዚህ በስተቀኛችን ያላችሁ ፊታችን ካላችሁት የሀገር ሽማግሌዎች፣ የሀገር እናቶች ጀምሮ ወጣቶች ዘማሪያን፣ በየተለያየው በኢትዮጵያውያን በተሰጠው ቋንቋ ያመሰገናችሁ፣ የመረቃችሁ፣ እንደዚሁም በመላው ሀገራችን የምትገኙ ኢትዮጵያውያን ሁሉ በጠረፍም በመሃልም በድንበርም ያላችሁ፣ በሆስፒታልም እንደዚሁም በየማረሚያው ክፍል ያላችሁ ወገኖቻችን፣ የዘመናት ባለቤት፣ ዘመናትን የሚቀያይር መቀየር የሌለበት ወራትን የሚያፈራርቅ ሳይለወጥ የሚቀይር አምላካችን ዘመነ ማርቆስን አስፈጽሞ ለዘመነ ሉቃስ በሰላም እንኳን አደረሰን አደረሳችሁ። መጪውን ዘመነ ሉቃስ እንደተባለው የሰላም ዘመን፣ የአንድነት ዘመን፣ የመተሳሰብ ዘመን፣ የፍቅር ዘመን፣ የብልጽግና የማግኛ ሁሉ ድህነት ተወግዶ ደዌያት ሕማማት እንደዚሁም ጦርነት የምንሰማቸው በዓለማት ላይ የምንሰማቸው በሀገራችን ላይ የምንጨነቅባቸው ሁሉ ተወግደው ይሄኛው ዘመን የእፎይታ የእረፍት የሰላም የማግኛ የጤንነት የፍቅር ዘመን እንዲያደርግልን እግዚአብሔር አምላካችንን በጸሎት እንጠይቀዋለን። እንግዲህ አባታችን ጳውሎስ በጻፈልን መልእክት ላይ እነሆ ሁሉ ታደሰ፣ ሁሉ ታድሰዋል ይላል። መታደስ ማለት በልብስ ደረጃ ከሆነ አሮጌው አልቆ አዲስ ሲለበስ ነው። እንደገና በፍጥረታት ወይንም በስነ ፍጥረት ደረጃ ከሆነ አንዱ ዘመን አልፎ ሌላው ዘመን ሲመጣ ነው። እንደዚሁም ደግሞ በማግኘትና በማጣት ዙሪያ ከሆነ ያጣው አግኝቶ ባገኘው ነገር ሲደሰት ነው። እንደዚሁም ደግሞ በጤና ደረጃ ከሆነ ጤንነታቸውን ያጡ ጤና አግኝተው በጤንነት ሲኖሩ፣ ልጅ አጥተው ልጅ ያገኙ፣ ሀብት አጥተው ሀብት ያገኙ፣ እንደዚሁም ደግሞ ዘመናት ከፍተውባቸው ዘመናት የሚፈልጉትን አርቀውባቸው ዘመናት
ሩቅ የነበረውን ጭንቁን አስወግደውላቸው እነዚህ ሁሉ ከማጣት ወደ ማግኘት ካዘን ወደ ደስታ ሲቀየሩ መለወጥ ይባላል፣ መቀየር ይባላል፣ እንደገና ደግሞ መታደስ ይባላል። ስለዚህ ይሄኛው ዘመን አሁን እንደምታዩት ሁለት ወር ክረምት ደመናው በሰማይ ላይ ዝናሙ በምድር ላይ ገበሬው በእርሻ ላይ ውሃው በወንዙ ላይ እየፈሰሰ እየወረደ እና አቧራው ተወግዶ ሁሉ ነገር አዲስ ሆኖ የምናይበት ዘመን ነው። ምድር ባገኘችው ዝናብ ታድሳ ገበሬ የዘራው ቡቃያው አረንጓዴ ሆኗል። ተራራው ሸንተረሩ በልምላሜ በአበባ በቅጠል አሸብርቋል። ተፈጥሮ የራሳቸውን ሂደት እየሄዱ ነው። በተሰጣቸው ጸጋ ተለውጠዋል። በተሰጣቸው ጸጋ ተቀይረዋል። ያበቅል የነበረው መሬት በዘጠኝ ወሩ በጋ አቧራ ይወንበት ነበረ። አሁን ከላይ ባገኘው ከእግዚአብሔር ባገኘው ዝናብ ገበሬው ጭቃ ሳይፈራ ዝናብ ሳይፈራ እርሻውን አርሶ አረሙን ጎልጉሎ ቆሻሻውን አውጥቶ ንጹህ ዘር ስለዘራው ማሳው ንጹህ ዘር አብቅሎ አረንጓዴ ለብሷል። ተራራውና ሸንተረሩ ደግሞ ደርቆ የነበረው ክው ብሎ የነበረው ንፋስ አጠውልጎት የነበረው ባገኘው ጠል ባገኘው ልምላሜ አበባ የሚያብበው አብቦ እንደገና ልምላሜ የሚለመልመው ለምልሞ ዛሬ ወደ ገጠሩ ብቅ ስትሉ ምድር አረንጓዴ ሆና ታገኟታላችሁ። ይሄ ነው መለወጥ። ዘመናት ይቀየራሉ ስንል 365 ቀናቱ ተጠናቀው አንድ ብለን የምንጀምርበት እንጂ ዘመን እንደ ጎማ የሚሽከረከር እንደ ሰማይ በራሪ የሚበር አይደለም። ዘመናቱ ሲቀየሩ ሲሄዱ እኛም በቁጥር ስሌት ውስጥ በዛው መጠን ከዘመናቱ ጋር እድሜያችን እየተቆጠረ ነው። አምና የምንለው 2014 ዘንድሮ 2015 ሆኗል። የኛም እድሜ በዚሁ ልክ 2015 በዚህ ዘመን አንድ አመት ጨምሯል። 2015 አመታት ቁጥር ብቻ ናቸው። እለቱ፣ ቀናቱ፣ ዘመናቱ ቢያልፉም እነዚህ ዘመናት ቁጥር ነው የጨመሩት። በቁጥር ጭማሬ ውስጥ ግን የሰው ልጅ በዛሬ 2000 ዓመት ዘመን የነበረው ዛሬ የለም። እንኳን ዛሬ 2014 ዓመት ቀርቶ የዛሬ 100 ዓመት ያለ ሰው ዛሬ የለም። 2000 ዓመት አለን ቆጥረዋለን፣ 1000 ዓመት አለን ቆጥረዋለን፣ 500 600 ዘመን አለን ቆጥረዋለን፣ 100 ዓመት አለን ቆጥረዋለን፣ 6 እና 7ም እንደዚሁ አለን ቆጥረዋለን። የሰው ልጅ ግን በዚህ ዘመን ውስጥ ሁሉ የለም። የሰው ልጅ ዘመኑ የሚቆጠረው በወጣትነቱ እስከ ወጣትነቱ፣ በጎልማሳነቱ እስከ ጎልማሳነቱ፣ በእርግናው እስከ እርግናው፣ ከዛ በኋላ ሞቱ ነው። የተወሰነ ዘመን ነው የተሰጠው የሰው ልጅ። ዘመናት የተሰጡት ለሰው ልጆች መማሪያ እንዲሆኑ ነው። ትላንትናም በአባቶቻችን ዘመን ዘመናት አሉ፣ ዛሬም በእኛ ዘመናት ዘመናት አሉ። እኛ ግን ዘመናትን ጥለን እንሄዳለን። ለዚህ ነው በዘመናት ሁሉ የሰው ልጅ ሥራ ሰርቶ እንዲያልፍ የተፈቀደለት። ዘመናትን ተጠቅሞባቸው፣ ዘመናትን ሰርቶባቸው፣ ዘመናትን በልጽጎባቸው፣ ዘመናትን ሥራ ሰርቶባቸው እንዲሄድ በዚህ መልኩ ነው የሰው ልጅ የታዘዘው። ስለዚህ ዛሬ ሥራ ካልሰራን የነገው የ2014 ዓመት እኛን አይጠብቀንም፣ አልፏል በቃ። ሰራንም አልሰራንም ተጠቀምንበትም አልተጠቀምንበትም አልፏል።
ጥቅም የለውም። ዘመን አታደሱ የምንባለው ያምናው ዘመን ክፉ የሰራንባቸውም ከሆኑ ያልተጠቀምንባቸውም ከሆኑ ምናልባት በህይወት ለህይወታችን ቅያሬ የሚያመጡ ነገር ሆነም አሳልፈናቸው ከሆነ ቆጭተውን ወደፊት የሚመጣው ዘመን የመልካም ስራ ዘመን እንዲሆንልን ነው። እንደ ምድር ተቀይረን እንደ ማሳው ተቀይረን አዲስ ፍሬ አዲስ አበባ አዲስ ተክል ሆነን ልቦናችን ውስጥ ያለውን ክፉ ነገር ካለ እሱን አስወግደን ለአዲሱ ዘመን ለንስሐ ለበጎ ነገር ያኛውም ማልፎን እንዳይሄድ ማለት ነው። 2015 ማልፎን ይሄዳል ሳንጠቀምበት። በዛን ሰዓት ምናችን ይደርሳል? መጣሪያችን ይደርሳል። በቃ ልዑልን በመቃብር ውስጥ ማን ያመሰግነዋል ይላል ክቡር ዳዊት። ከሞት በኋላ አበቃ። በሞታችን የምንደሰተው ባተረፍነው ስራ ነው፣ ባስቀረነው በዚህ ዓለም በጎ ስራ ነው። በሞታችን የምናዝነው በዚህ ዓለም በሰራነው ክፉ ስራ ነው። ስለዚህ አሁንም መላው ኢትዮጵያውያን መልእክት እናስተላልፈው፣ ያለፈው ዘመን ይበቃችኋል። አከለክሙ ማይል ዘሐለፈ ዘተቀነይክሙ ለግዘ ስጋክሙ፣ ለስጋችሁ ለፍላጎታችሁ ለክፋታችሁ ለተንኮላችሁ ለመገዳደላችሁ ለመመቀኛኘታችሁ ዘር ለመቆጣጠራችሁ ያለፈው ዘመን ይበቃችኋል። አልጠቀማችሁም፣ አረዳችሁም፣ አልበጃችሁም። ቤት አፍርሷል፣ ንብረት አፍርሷል፣ አረጋውያን ሽማግሌዎችን ገድሏል፣ ሕፃናትን ገድሏል። ያለፈው ዘመን ክፋታችሁ ሀብት አሳጥቷችኋል፣ አደህይቷችኋል፣ ኑሯችሁን ውድ አድርጎታል፣ ሕይወታችሁን አመሰቃቅሎታል፣ ምድሪቱ እንድትጨነቅ አድርጓል፣ ደም አፍሳችኋል፣ ቤት አቃጥላችኋል፣ ቋንጃ ቆርጣችኋል። ያለፈው ዘመን ይበቃችኋል። ይህንን ነው አባታችን ጳውሎስ ያስተማረን። ይበቃችኋል። ክፋት መጥፎ ነገርን እንጂ በጎ ነገርን ሲያመጣልን አላየንም። ቤት ሲያቃጥል እንጂ ቤት ሲሰራ አላየንም። ሰው ሲገድል እንጂ ሰው የተወለደውን ሕፃን ሲያሳድግ ሲያበላ ሲያጠጣ አላየንም። አረጋውያን ሲሰደዱ እንጂ በቀያቸው ሲጦሩ ሲረዱ ሲጎርሱ አላየንም። ያለፈው ዘመን ይበቃችኋል። ይሄ ነው የቤተ ክርስቲያናችን መልእክት። ይሄ ነው ኦርቶዶክስ ቤተ ክርስቲያን የምታስተላልፈው። አለዛ ይሄ አይበቃንም ያለፈውን ዘመንም እንጨምራለን ከተባለ ምንድነው አለ ክርስቶስ፣ ስለቱን ብትረግጠው ለአንተ ይባስህ፣ ስለቱ አይጎዳም። የሚረግጠው ረጋጩ ወይንም ደግሞ የሚቆርጠው ተቆራጩ ነው የሚጎዳው። ራሳችንን የምንጎዳው፣ ራሳችንን ሀገር የምናጠፋው፣ ራሳችንን ቤት የምናፈርሰው፣ ራሳችን ነው ያለ መኖሪያ የምንቀረው። ክፉ ነገር ለማንም አይበጅም እና ስለዚህ መልእክቱን በዚህ መልክ ነው የምናስተላልፈው። የተከበራችሁ እግዚአብሔር ቤተሰቦች፣ አሁንም አዲሱ ዘመን በአዲስ መልክ ለስራ፣ በአዲስ መልክ ለሰላም፣ በአዲስ መልክ ለእውቀት፣ በአዲስ መልክ ከድህነት ወደ ማግኘት። ኑሮ ተወደደብን፣ ይሄ ሰማይ ነካብን፣ ይሄ ጠፋብን እያሉ እኛ ራሳችን ጎትተን በምናመጣው ችግር እግዚአብሔርን መውቀስ አንችልም። እኛ ራሳችን ጠንስሰን ደፍድፈን በጠመቅነው መከራ እግዚአብሔር አመጣብን ማለት አንችልም። እግዚአብሔርስ ሞትን አልፈጠረም። ክፎች ጎትተው አምጥተው የራሳቸው ጓደኛ አደረጉት ይለናል ሐዋርያው።
ሲራክም ይህንን ይነግረናል። እግዚአብሔር ሞትን አልፈጠረም፣ ክፋትን አልፈጠረም። እግዚአብሔር የእግዚአብሔርን ቃል ስታነቡት ከፍቅር እስከ ሰላም፣ ከሰላም እስከ መረዳዳት፣ ከመረዳዳት እስከ ትእዛዛት፣ ይሄ ነው እግዚአብሔር ቃል የሚነግረን። ከእናት አባት አክብሮት እስከ ታች እስከ ወንድም አክብሮት፣ ከሰላም አንስቶ እስከ ታች እስከ ማግኘት። እንደውም ጳውሎስ ሲነግረን በቆሮንቶስ መልእክቱ ፍቅር ከሌለኝ አለ ፈጽሞ። ይሄንን ባረግ እንደውም በመላእክት ቋንቋ እንኳን ብናገር ነው ያለው፣ ጥቅም የለኝም፣ ዋጋ የለም። በመላእክት ቋንቋ እንኳን ብናገር ሰላም፣ ስለ ሰላም እግዚአብሔር ተናግሯል። ስለ ሰላም ነቢያት ተናግረዋል። ስለ ሰላም ሐዋርያት ተናግረዋል። ስለ ሰላም አባቶቻችን ቅዱሳን ተናግረዋል። ስለ ሰላም ሰማዕታት ጻድቃን ተናግረዋል። ከዚህ የበለጠ ምን ይደረግልን? አይናችን እያየ እያነበብን፣ ጆሮአችን እየሰማ እየተማርን፣ እንደገና ደግሞ ምስክሩ የሰላም መታጣት የፍቅር መታጣት ምስቅልቅላችንን አውጥቶ ረሃብ ላይ ሲጥለን እያየን፣ ማሳውጦ ማድሮ ነጋዴው የሚነግድበት የሚሄድበት መንገድ አጥቶ መንገድ ተዘግቶ ትንሽ ያለው ብዙ እንዳያደርግ በልጓም ተቆልፎ እያለ ራሳችን ይህንን ነገር ራሳችን ካላቃለል ነው እግዚአብሔር ለዚህ ጉዳይ ተጠያቂ አይደለም። እግዚአብሔር አዋጁን አውጇል፣ መልእክቱን አስተላልፏል። እና የተላለፈልን መልእክት እግዚአብሔር በጆሮአችን ሰምተን በአንደበታችን አዳምጠን እንድንጠቀም ያድርገን። መላው ኢትዮጵያውያን እናንተ እዚህ ያላችሁት ብቻ አይደለም መልእክት የምናስተላልፈው፣ ለራሳችን ስንል አንድ ፕሬዚዳንት ግርማ ወልደ ጊዮርጊስ አንድ ጋዜጠኛ ትጠይቃቸዋለች። ጋዜጠኛዋ ምን ብላ ነው የጠየቀቻቸው? እስቲ ለወጣቱ የሚያስተላልፉት መልእክት አለቻቸው። እኛ አንድ ቦታ ቤተ ክርስቲያን በዓል ላይ ተጠርተው ነው። ከዛ ወጣቱ አገሩን ይውደድ፣ ወጣቱ ይፋቀር አሉት። እስቲ ይህንን ለምንድን ነው አገሩን የሚወደው ለምንድን ነው የሚፋቀረው? እስቲ ይህንን ዘርዘር ያርጉልኝ አለቻቸው። ለራሱ ሲል በቃ ይህም ብቻ ነው ለራሱ ሲል አሉ። እና አሁንም ለራሳችን ስንል ነው ይሄንን ነው የምላችሁ። ኢትዮጵያውያን ለራሳችን ስንል የፍቅር ሸማ እንልበስ። በአዲሱ ዘመን ለራሳችን ስንል የሰላም ካባ እንደርም። ለራሳችን ስንል አንድነታችንን እናጽና። እቺን ውብ ሀገራችንን እንደ ሰዶምና እንደ ገሞራ እሳት በክፋታቸው እሳት እንዳነደዱባት እኛም እሳት አናንድድባት። ሰዶምና ገሞራን ሰዎች ናቸው ከሰማይ እሳት እንዲወርድ በራሳቸው ክፋት ነው እሳት የሳቡትና እችን ገነት የሆነችውን ምድር እንዳናጠፋት አደራላችኋለሁ። ዘመኑን የሰላም ዘመን ያድርግልን። አዲሱን ሉቃስን የፍቅር ዘመን ያድርግልን። ቤት የማይፈርስበት፣ አረጋውያን የማይሰደዱበት፣ ሕፃናት የማይራቡበት፣ በትምህርት ቤት ወደ ትምህርት ቤት ደብተር እርሳስ ይዘው የሚሄዱበት፣ አረጋውያን በራቸው ላይ ቁጭ ብለው ልጆቻቸው ከትምህርት ቤት ከስራ ሲመጡ የሚቀበሉበት፣ ወታደሩ ሰራዊቱ እፎይ የሚልበት፣ አዝመራው ማሳው የሚያበቅልበት፣ እንስሳቱ በዱር የሚውሉበት ያደርግልን። ወስብሐት ለእግዚአብሔር። ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን የበላይ ኃላፊ ሊቀ ጳጳስና የየካ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን የበላይ ኃላፊ ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ብፁዕነታቸው ዘመን ሲለወጥ እኛ ኦርቶዶክሳውያን ኢትዮጵያውያን ከጥላቻ ወደ ፍቅር፣ ከመለያየት ወደ አንድነት፣ ከሐሰት ወደ እውነት፣ ከአለመስራት ወደ መስራት መለወጥ አለብን ሲሉ አባታዊ መልእክታቸውን አባታዊ ቡራኪያቸውን አባታዊ
ትምህርታቸውን አስተላልፈውልናል። ብዙ አባታችንን እጅግ አድርገን እናመሰግናለን። ረጅም ያገለገሉ ዘመን ከሙሉ ጤና ጋራ ያድልልን። የብፁዕነታቸው በረከት በሁላችን ላይ ይደር። በምታዩት መልኩ ከዚህ ቁጭ ብላችሁ በመስሊ በአካል የምታዩት በመላው ዓለም ሆናችሁ ደግሞ በመስሊ የምታዩት ይህንን ያማረ የመስቀል ቅርጽ ያለው አደራሹን በነፃ ያስዋቡልንና ያዘጋጁልን ወይም ያዘጋጁልን ድግስ ዲኮር ነው። ድግስ ዲኮርን እጅግ አድርገን እናመሰግናለን። እናንተም ክርስትና ስታስነሱ፣ ምርቃት ስታደርጉ፣ እንዲሁም ሰርጋችሁን ስታደርጉ ምርጫችሁ ድግስ ዲኮር እንዲሆን እናሳስባለን። ከዚህ በመቀጠል አንድ የመሸጋገሪያ መዝሙር እንዘምርና እጅግ ዛሬ ዘመን ሲለወጥ ምን መሆን እንዳለብን ጥናታዊ ጽሑፎች አሉ። የኢትዮጵያውያን የዘመን አቆጣጠር የፍልስፍና ትምህርት ይታተታል። ሌሎችም ቀሪ መርሃ ግብሮች የተወደዱ ቀሪ መርሃ ግብራት አሉን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት መርሃ ግብር ጋር በመሆን አብራችሁ እንድትሆኑ በትህትና እንጠይቃለን። ከዚህ በመቀጠል ዝማሪ ዲያቆን ይገረም ጸጋዬ ዝማሪ ያቀርብልናል። ወደሱ ያዋስ ነጋሪ Yeah.
እናመሰግናለን። ዝማሬ መላእክት ያሰማልን። ከዚህ በመቀጠል የጋሞ ማህበረሰብ መዝሙር Tosayolena, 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 Tosayolena,
Maskalara kamulaka ubakani anja gesha maskalara urkana utkara he neo soidaroke neo soidaroke neo soidaroke neo soidaroke mate ase neo soidaroko he neo soy daroke neo soy daroke matia se chelela wonara ubakane anjarke gesha maskalara nunara ubakane anjarke gesha maskala urkara urkara ehe neo soy daroke neo soy daroke neo soy daroke neo soy daroke neo ubakane urkare soidaroke neo soidaroke neo soidaroke matia se neo soidaroke kemete barekene bemeskalie zewerke zewerke kemete barekene bemeske zewerke zewerke tewana ibetirke ifanos tan male worke tewana ibetirke matiase amen male worke የጋሞ ማህበረሰብ እናትና አባቶቹን እጅ ጋር ገና መሰግናለን አመስግኑልን መንፈስ ቅዱስ አሃዱ አምላክ አሜን አዋሱንታም ጸሎአያናም ሲቶሳ አማኖስ አማነትራይቶ ቦንቸትራይቶ አጋ ቦንቾ ቦታ ከበራናጊሪ ባሊ ከበራናጊሪ አጋ ቦታን ቤትራጊቶ ታየቶ ታወቶ ኑጤጊን ቦንቺ አጋ ቦታ እንተ ቤትራክሽሲ እንቶ ተውሲሞ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ነው። ዘመን ሲለወጥ በሚል ልዩ የአዲስ አመት መርሃ ግብር በማዘጋጀት ከናንተ ጋራ ብዙ መርሃ ግብሮቻችን ስናቀርብ ነበር። ካቀረብናቸው መርሃ ግብሮች መካከል የብፁዓን አባቶቻችን የእንኳን አደረሳችሁ መልእክትና ንግግር እንዲሁም በጎ ምኞት የጋሞ ማህበረሰብ አባቶቻችንና እናቶቻችን ጸሎትና ምርቃት እንዲሁም የልዩ ልዩ ዘማሪያን መዝሙር ወደ እናንተ ስናቀርብላችሁ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መርሃ ግብራት ጋራ እንድትሆኑ እንጋብዛለን።
Jesus.